ሰላም ተወደዳችሁ ተመልካቾቼ ጌትስ ነኝ ከእንግሊሽ 3323 ነው ዛሬ ከባለፈው የቀጠለ ትምህርት ኤሴ እንዴት እንደሚጻፍ አሳያችኋለሁ ማለት ነው ዛሬ እንጀምራለን በሁለት ክፍል ነው የምንጨርሰው ንባብ ወይ ምንባብ ረጅም ንባብ እንዴት ነው የምንጽፈው ነው ይሄ ማለት ያው ለስታነቡም እንድትረዱ ያደርጋችኋል የሆነ ነገር ስታነቡም የሆነ ንባብ እንዴት እንደተጻፈ ስታቁ ማለት ነው ስታነቡም የተሻለ መረዳት ይኖራችኋል ማለት ነው ኦኬ ስለዚህ ለሁለት ነገር ይጠቅማችኋል አንድ አንብቦ ለመረዳት ዛሬ ደግሞ እንዴት እንደሚጻፍ አሳያችኋለሁ ማለት ነው ስለዚህ ተከታተሉ ከኔ ጋር ቆዩላችኋለሁ ቀጥታ ወደ ትምህርቱ እንሄዳለን እንግዲህ ኤሴ ማለት የጽሑፍ አይነት ነው ረዘም ያለ ጽሑፍ ነው ባለፈው አንቀጽ አይተናል ይሄ ከአንቀጽ የረዘመ ረዘም ያለ በዛ ያለ ጽሑፍ ኦኬ ምክንያቱም ብዙ አንቀጾች አሉት ኦኬ አንድ አንቀጽ ብቻ ሳይሆን ቢያንስ 3 ሊኖረው ይገባል ኤሴ ለመባል has essay should have ጽሑፍ ነው ኦኬ ረዘም ያለ ጽሑፍ ነው ምንድነው essay minimum 3 minimum of 3 paragraphs በትንሹ 3 አንቀጾች የግድ ያስፈልጋል ኦኬ የግድ 3 አንቀጾች ያስፈልጋል በተለይ ምን ምንድናቸው የሚለውንም እንመለከታለን ማለት ነው መጀመሪያ የመጀመሪያ አንቀጽ የግድ ሊኖረው የሚገባው ምንድነው ኢንትሮዳክተሪ ነው ወይ ኢንትሮ የሚባለው ማለት ኢንትሮዳክተሪ ፓራግራፍ ኢንትሮዳክሽን ሊኖረው ይገባል ይሄ መግቢያ አንቀጽ ነው ይሄ የግድ ሊኖረው ይገባል ሁለተኛ ደግሞ ባዲ የሚሉ ፓራግራፍ ባዲ ፓራግራፍ ኦኬ አካል ወይም ደግሞ መሃል ላይ የሚገቡ አካል የሚባሉ ፓራግራፍ ወይም አንቀጽ ወይ አንድ ወይ ብዙ አንቀጾች ሊኖረው ይገባል ማለት ነው ሌላኛው እና የመጨረሻው ደግሞ ኮንክሉዥን ነው አንድ ኤሴ ኮንክሉዥን አንድ አንቀጽ ያስፈልጋል መደምደሚያ አንቀጽ መደምደሚያ ደግሞ ኮንክሉዥን አንድ ያስፈልጋል ማለት ስለዚህ ይሄኛው ሁሌም አንድ አንቀጽ ነው ይሄኛው ከአንድም በላይ ሊሆን ይችላል ኦኬ ይሄኛው ግን ሁሌም አንድ ነው ይሄና ይሄ ሁሌም አንድ አንቀጽ ናቸው ስለዚህ ይሄና ይሄ ሁለት ሲሆን ይሄ ቢያንስ አንድ ከሆነ 3 አንቀጽ ይኖረዋል ማለት ይሄኛ ኤሴ ይሄ ባዲው አንድ ከሆነ ወይም ደግሞ አካል ውስጥ የምንጽፋቸው አንቀጾች አንድ ከሆኑ ከአንድ በላይ ሊሆኑ ይችላሉ ብያለሁ ስለዚህ ነው ሚኒመም 3 የተባለው የግድ አንድ ቦዲ ፓራግራፍ ያስፈልጋል ከዛም በላይ ሊኖረው ይችላል የግድ አንድ ኢንትሮዳክሽን ሁሌም አንድ ነው ኢንትሮዳክተሪ ፓራግራፍ ወይም ደግሞ መግቢያ አንቀጽ ይጻፍለታል በመጨረሻ ደግሞ መደምደሚያ አንድ አንቀጽ እንጽፋለን ማለት ነው ስለዚህ አሁንም እንመለከተው እነኚህን እንዴት እንጽፋለን ነው እኔ ቀለል ባለ መንገድ አሳያችኋለሁ በጣም ቤስት የተባለ አንቀጽ ኤሴ እንዴት ነው የሚጻፈው የሚለውን ነው ማሳያችሁ ማለት ነው በለብዙ ይጠቅማችኋል ዛሬ የምንመለከተው ግን ኢንትሮዳክሽን እንዴት ነው የምንጽፈው ነው በሚቀጥሉት ክላሶች ደግሞ ቦዲና ኮንክሉዥን እንመለከታለን ቦዲ እንዴት ይጻፋል ኮንክሉዥንስ እንዴት ይጻፋል የሚለውን ዛሬ የጀመርነው ላይ እንጨርሳለን ማለት ነው ምክንያቱም ሰፊ ስለሆነ በአንድ ክላስ መጨረስ ስለማንችል ዛሬ ኢንትሮዳክሽን አሳያችኋለሁ በሚቀጥለው ክላስ ደግሞ ቦዲና ኮንክሉዥንን እናያለን ማለት ነው ዛሬ ቀጥታ እነኚህን አጠፋቸውና እንዴት ነው ኢንትሮዳክሽን ወይም ደግሞ ኢንትሮዳክተሪ ፓራግራፍ የምንጽፈው መግቢያ አንቀጽ የሚለውን ነው ማሳያችሁ ኦኬ ስለዚህ ይሄንንም አጠፋውና መግቢያ አንቀጽ እንዴት ነው የምንጽፈው የሚለውን ባለፈው ስለ አንቀጽ ከዚህ በፊት ባስተማርኩት ሌሰን ላይ ሳስተምር አንቀጽ ስለ ዩዝስ ኦፍ ባንክ አንቀጽ ጽፈን ነበር ዩዝስ ኦፍ ባንክ የባንክ ጥቅሞች ወይም ደግሞ ባንክ ምን ጥቅም አለው አድቫንቴጅ አለው የሚለውን ተመልክተን ነበር ኦኬ ተመልክተን ነበር እሱ ነው ዛሬ እሱ ነው ሐሳብ ነው ወደ ኤሴ የምናሳድገው ወይም ደግሞ ወደ ረጅም ንባብ የምናደርገው ማለት ነው ስለዚህ ዛሬ ኢንትሮዳክተሪ እንጽፋለን ወይም ደግሞ መግቢያ አንቀጽ ለዚህ መግቢያ አንቀጽ ምናወራው ስለምንድነው ስለዚህ መግቢያ አንቀጽ ወይም ደግሞ ኢንትሮዳክተሪ ፓራግራፍ ስለ ንባባችን ወይም ደግሞ ስለምንጽፈው ጉዳይ መግቢያ ይሰጣል ሾርት ለዛ ነው ኢንትሮዳክሽን የተባለው መግቢያ ደግሞ እንዴት ነው የምንሰጠው የሚለውን እንመለከታለን በፓራግራፉ ማለት ነው
መጀመሪያ ላይ ስለ ዩዝስ ኦፍ ባንክ መጻፍ ስንፈልግ የመጀመሪያ አርፍተ ነገር ስለ ባንክ ታሪክ ማስቀመጥ እንችላለን። ኦኬ? ወይም ደግሞ አሁን ባንክ ያለበት ሁኔታ እንደ ዓለም አቀፍ ሊሆን ይችላል፣ እንደ ሀገር ምን ላይ ነው ባንክ? የባንክ እድገት፣ ስለ ባንክ አሁናዊ ያለ ነገር ወይም ደግሞ ታሪካዊ ያለፈ ስለ ባንክ አመጣጥ አንድ አርፍተ ነገር መጻፍ እንችላለን። ይሄ ለመጀመሪያ ማለት ነው፣ መግቢያ አርፍተ ነገር ስንጽፍ ቀጥታ ወደ ጥቅሙ ሳንገባ ማለት ነው። ኦኬ? ምን እናደርጋለን? The first bank ወይም ደግሞ የድሮ ባንክ the first bank was opened in 19 ብለን መጻፍ እንችላለን። የባንክ ሂስትሪ ለምሳሌ the first bank was established when founded when them opened ተከፈተ ተመሰረተ established in established in ዝም ብለን አንድ ዓመተ ምህረት ይሄ 1913 in አንድ ሀገር ዝም ብለን in England እንበለው I'm not sure አላውቀውም in England when no in UK ማለት ነው። ስለዚህ the first bank was established in 1913 in England ካለን ይሄ አሁን የባንክ ታሪክ ነው። መጀመሪያ የተመሰረተው ባንክ ይሄ ነው ብለን ስለ ባንክ ታሪክ አንድ አርፍተ ነገር እንጽፋለን። ወይም ደግሞ አሁን ባንክ ያለበት ነገር መጻፍ እንችላለን፣ ይቻላል። ከዛ ቴሲስ ስቴትመንት የምትባላለች እዚህ ጋር አንድ አርፍተ ነገር ደግሞ ባንክ ስለ ባንክ አሁን ወደ ሐሳባችን እንገባለን የባንክ ጥቅም ኦኬ ናውዴይስ ብለን መጀመር እንችላለን። ከዛ ናውዴይስ ካል ኮማ እናደርጋለን። ባንክስ አር ወይም ባንክ ኢዝ ማለት እንችላለን። ባንክስ አር ዘ ሞስት ኢምፖርታንት ፋይናንሻል institution okay nowadays banks are the most important financial institution when the more banks have become the most important financial institution ማለት እንችላለን። አሁን nowadays ማለት አሁን ማለት ነው። በዚህ ወቅት በዚህ ዘመን ምንድነው banks are the most important financial institution በጣም ጠቃሚውና ተፈላጊው ምን ሆኗል ማለት ነው የ ገንዘብ ተቋም ከገንዘብ ጋር የሚሰራ ተቋም ማለት ነው። ምክንያቱም ባንክ ስለሆነ ስለዚህ ይሄን አሁን ቴሲስ ስቴትመንት ወይም ደግሞ የሁለተኛው አርፍተ ነገር ይሄ ነው ማለት ነው። ይሄ ማለት ደግሞ ዩዝስ ኦፍ ባንክ ነክተናል ሞስት ኢምፖርታንት በሚለው ማለት ነው። ዩዝፉል ማለት ነው በጣም ጠቃሚ የገንዘብ ጋር የሚሰራ ተቋም ሆኗል በዚህ ወቅት ብለን ጥቅሙ ከጻፍን በኋላ አሁን ፕሪቪው የምትባለው ወይም ደግሞ ወደታች ቦዲ ውስጥ የምንጽፋቸውን ሐሳቦች እዚህ ጋር ተቀስ እናደርጋለን። ምን እንላለን? the following paragraphs ማለት እንችላለን። the following paragraphs ወይም ደግሞ this essay ማለት እንችላለን። this essay ይሄኛው ንባብ ወይም this essay explains elaborates the significance of banks in the contemporary society ማለት እንችላለን። አሁን ምን ብለናል እዚህ ጋር this essay የትኛው እኛ ምን ጽፈው አሁን ለሚያነበው ሰው ይሄ essay ስለምን እንደሆነ ወደታች ያሉትን እዚህ ጋር ነግረናል። ምንድነው ያብራራል? ምን ሲግኒፊካንስ ኦፍ ባንክስ ዩዝስ ኦፍ ባንክስ ማለት ነው። ሲግኒፊካንስ ኦፍ ባንክስ ማለት የባንክን ጥቅም በአሁኑ ባለው ማህበረሰብ ውስጥ ያለው ጥቅም ኮንቴምፖራሪ ሶሳይቲ ማለት አሁን ያለው ማህበረሰብ ውስጥ ምን ያህል ጥቅም እንዳለው የሚያብራራ ነው ብለናል። ስለዚህ አሁን ምርጥ ኢንትሮዳክተሪ ፓራግራፍ ሰርተናል። ይቺኛዋ ዚስ ኤሴ የምትለው ወደታች ያሉትን ቦዲ ከዛ ባዲ ፓራግራፍስ እንቀጥላለን። በሚቀጥለው እነሱንና ኮንክሉዥን ነው ማሳያቸው። አንድ ላይ ቦዲ ፓራግራፍስ ወይ አንድ ወይ ከአንድ በላይ ሊሆኑ ይችላሉ።
ስለዚህ ወዲ ፓራግራፍ በዚህ መሰረት ስለ ሲግኒፊካንስ ኦፍ ባንክ ወይም ዩዝስ ኦፍ ባንክ የሚያብራሩ ቦዲ ለዚህ ይጠቅማል። አንደኛው አንቀጽ ባንክ ለዚህ ይጠቅማል። ባለፈው እንደጻፍ ነው ማለት ነው አንቀጽን ለማመድ የነበራችሁ ሰዎች ወይም የተማራችሁ እሱን ስለማል ለዚህ ይጠቅማል ብለን አንድ አርፍተ ነገር በዛ ጥቅም ላይ ጽፈናል። ለምሳሌ ብድር ለማግኘት ባንክ ውስጥ ባንክ አሁን ብድር ይሰጣሉ። ስለዚህ ከብድር ጋር የተገናኘ ሐሳብ አንድ አንቀጽ እናረጋለን ቦዲ ውስጥ። ሌላ ኢንተረስት ወለድ ጋር የተገናኘ ሴፍቲ ጋር የተገናኘ ኦኬ ሴፍቲ ደህንነት የተጠበቀ ማስቀመጫ የገንዘብ ማስቀመጫ መንገድ ነው የሚለውንም አንድ አንቀጽ አድርገን ሶስት አንቀጽ መጻፍ እንችላለን ሐሳቦቹን ይያብራራ ማለት። ስለዚህ በሚቀጥለው እነኚህን ይያብራራ አሳያችኋለሁ አትቅሩ። ግን ዛሬ እነዚህን ሪፒት አረጋግላችኋለሁ። ይሄ the first bank was established in 1913 in England 1913 በእንግሊዝ ውስጥ ተመሰረተ። ዝም ብለን ታሪክ ነው ይሄ የባንክ አመጣጥ ወይ ታሪክ አንድ አርፍተ ነገር እንጽፋለን ምክንያቱም ስለ ባንክ ልናወራ ስለሆነ። ከዛ በኋላ ሐሳባችንን ተቀስ እናረጋለን። ባንክስ አር the most important financial institutions በጣም ጠቃሚ የገንዘብ ተቋም ሆነዋል አሁን nowadays ብለናል። ከዛ በኋላ ነክተናል ዋና ሐሳባችንን እዚህ ጋር። እዚህ ጋር ደግሞ ይሄ እሲ ወይም ደግሞ the following paragraphs የሚቀጥሉት አንቀጾች የባንክን ጥቅም ባሁኑ ላሁኑ ማብረሰብ አሁን ላለው ማብረሰብ ባንክ ምን ያህል ጥቅም እንደሚሰጥ ወይም እንደሚያስገኝ የሚያብራሩ ናቸው ብለን ወደዚህ እናሻገራቸዋለን ማለት ነው። ኦኬ ይሄኛው ደግሞ this essay ይሄኛው ንባብ ወይም ጽሑፍ ምንድነው የሚያሳየው ማለት ነው የባንክን ጥቅም መቼ አሁን ባለው ማብረሰብ ውስጥ የሚለውን ወደታች ኤክስፔክት እናደርጋለን። ከዛ እኔ ቦዲ ፓራግራፍ ከጻፍን በኋላ አንድ አንቀጽ ቀደም እንዳልኩ conclusion እንጽፋለን ማለት እነዚህን ደግሞ አብረን እየጻፍን በተለይ እዚህ ጋር ቦዲ ላይ በጣም ወሳኝ ያለ conclusion እንዴት እንደምጽፉ ማጠቃለያ እንዴት እንደምጻፍ አሳያችኋለሁ ማለት ነው። እነዚህን በተለይ እንዴት ሐሳቡን እንጽፋለን እንዴት እናብራራዋለን የሚለውን በደንብ ነው ማሳያችሁ። በሚቀጥለው ጠብቁኝላችኋለሁ። ዛሬ የነበረው ይሄ ነው። በሚቀጥለው ደግሞ ቀጣይ እስከምንገናኝ ደህና ቆዩ።